በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኃ ጳጉሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጳጉሜን 3። በዚች ቀን የመላእክት አለቃ የከበረ መልአክ የሩፋኤል የበዓሉ መታሰቢያ ነው። እርሱም ከመላእክት አለቆች ሶስተኛ የሆነ ነው። ደግሞም ከእስክንድሪያ ውጭ ወደ በደሴት የታነጸች ቤተ ክርስቲያኑ በከበረ ሊቀ ጳጳሳት ቴዎፍሎስ ዘመን በውስጧ ተአምር የተገለጸባት የከበረችበት ነው። ይህም እንዲህ ነው። ሀብታም ሴት ወደ ሊቀ ጳጳሳት አባ ቴዎፍሎስ መጥታ ሳለ ከእርሷ ጋርም ብዙ ሰው ነበረ። ከባሏም የወረሰችው ብዙ ገንዘብ አላት። በሊቀ ጳጳሳቱ ቤት አንጻር ያለውን ኮረብታ አስቆፈረችው። በጥቅምት ወር 18 ቀን እንደ ጻፍን የወርቅ መዝገብ ተገለጠ። በዚያም ወርቅ ብዙዎች አብያተ ክርስቲያናትን አነጸ። ከእርሳቸውም አንዲቱ የመላእክት አለቃ በሆነ በከበረ መልአክ ሩፋኤል በስሙ የታነጸች ይች ናት። ስራዋንም በፈጸመ ጊዜ እንደ ዛሬው በዚች ቀን አከበራት። ብዙ ምእመናንም በቤተ ክርስቲያን ውስጥ እያሉ ቤተ ክርስቲያኒቱ ፈጽማ ተናወጸች። ያቺ ደሴት በታላቅ አንበሪ ጀርባ ላይ የቆመች ናትና የሰዎች ብዛትን በከበደው ጊዜ ቤተ ክርስቲያኒቱን ያፈርሳት ዘንድ ሰይጣን አነሳሳ። ወደ ክብር ባለቤት እግዚአብሔርም በከበረ መልአክ ሩፋኤል ስም ጮሁ። ያን ጊዜ ይህ የከበረ ሩፋኤል ያንን አንበሪ በጦሩ ወግቶ እንዲህ አለው፣ እግዚአብሔር አዞሃልና ከቦታ ሳትናወጥ ጸጥ ብለህ ቁም። አንበሪውም ጸጥ ብሎ ቆመ፣ አልታወከም። በውስጧም ድንቆች ታምራቶች ተገለጡ፣ ለሕሙማንም ፈውስ ሆነ። ይህችን ቤተ ክርስቲያን እስላሞች እስከ ተነሱበት ዘመን ኖረች። ከዚህም በኋላ ሁለተኛ የአንበሪ ተናወጸ፣ ደሴቲቱን በላይዋ ከሚኖሩ ብዙ ሕዝብ ጋር ሰጠመች። ለእግዚአብሔር ምስጋና ይሁን፣ የዚህም መልአክ በረከቱ ከእኛ ጋር ይኖር ለዘላለሙ አሚን። አርኬ ሰላም ለሩፋኤል መስተፍሴ አልባብ ዘተብለ እስመ ይፌውስ ሕማመ ወያጥይ ቁስለ እንዘ ይብል አስምዖ ለጦቢት ቃለ ጽድቀ እለ ይገብሩ ይደግኑ ሳህለ ወእለ የብሱ በነፍሶሙ ያመጽኡ ሀጉለ። ዳግመኛም የቁስጥንጥንያ ሊቀ ጳጳሳት አባ ዮሐንስ ጻድቅ ለሆነ ንጉስ አኖሪዎስ ተናገረ፣ እንዲህም አለው፣ ንጉሶ የኛ ወደ አንተ ልንመጣ በመርከብ እንደተሳፈርን ወቅ በጉዞ ላይ ሳለንም በቀዳሚት ሰንበት ቀን በደሴት ውስጥ ታናሽ ቤተ ክርስቲያን አየን። ወደ ወደቡም ደርሰን በዕለተ እሁድ ስጋውን ደሙን እንቀበል ዘንድ ወደ እርሷ ሄድን። ለዚያች ቤተ ክርስቲያንም በጎኗ ታናሽ ገዳም አገኘን። በውስጧም ወንድሞች መነኮሳት አሉ። በክብር ባለቤት ጌታችንም ፈቃድ ወደ እርሳቸው ደረስን። መነኮሳቱንም በቀደሙ አባቶች ዘመን የተጻፈ አሮጌ መጽሐፍ በእናንተ ዘንድ እንዳለ እጽናናበት ዘንድ እርሱን ሰጡኝ አልኳቸው። እንዲህም ብለው መለሱልኝ፣ እኛ ትርጓሚያቸውን የማናውቀው መጽሐፍቶች በእቃ ቤት አሉ። እኔም አያቸው ዘንድ ወደዚህ አምጡልኝ አልኳቸው። በቀደሙ አባቶች ዘመን የተጻፈ አሮጌ መጽሐፍ በእናንተ ዘንድ እንዳለ ጽናናበት ዘንድ እርሱን ስጡኝ አልኳቸው። እንዲህም ብለው መለሱልኝ፣ እኛ ትርጓሚያቸውን የማናውቀው መጽሐፍቶች በእቃ ቤት አሉ። እኔም አያቸው ዘንድ ወደዚህ አምጡልኝ አልኳቸው። ባመጧቸውም ጊዜ መረመርኳቸው። ጌታችንም በደቀ መዛሙርቱ ፊት ያደረጋቸውን ኃይሎችና ድንቆች ታምራቶችን ስለ ሰማይና ምድርም ጥንተ ተፈጥሮ አገኘው። ሁለተኛም ስመረምር ስለ ሰባቱ ሊቃነ መላእክት ሹመትና ማዕርግ አባቶቻችን ንጹሐን ሐዋርያት የጻፉትን አገኘው። ይኸውም ጌታችን በደብረ ዘይት ከሳቸው ጋር እያለ የመለኮቱን ምስጢር በገለጠላቸው ጊዜ ሐዋርያትም እንዲህ ብለው እንደለመኑት ጌታችንና ፈጣሪያችን ሆይ የከበረ የሩፋኤልን ክብሩን ታስረዳን ዘንድ እንለምናለን። በየትኛው ዕለት በየትኛው ወር ሾምከው? ከባልንጀሮቹ የመላእክት አለቆችም ትክክል ነውን? የበዓሉን መታሰቢያ ያደርጉ ዘንድ በዓለም ውስጥ ስለ እርሱ እንድናስተምር እርሱም በመከራቸው ጊዜ ይረዳቸው ዘንድ በአማላጅነቱም በአንተ ዘንድ ይቅርታን ያገኙ ዘንድ። ከዚህም በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ አዘዘና ከሶስተኛው ሰማይ ሶስቱ የመላእክት አለቆች ሚካኤል፣ ገብርኤልና ሩፋኤል መጡ። በታላቅ ደስታም ለክብር ባለቤት ለጌታችን ኢየሱስ ክርስቶስ ሰገዱ። ጌታችንም ሩፋኤልን እንዲህ አለው፣ የክብርህን ገናንነት የባልንጀሮችህንም ልዕልናቸውን እንዲያውቁ ለሐዋርያት ንገራቸው። ያን ጊዜም ለጌታችን ሰገደ፣ ይነግራቸውም ዘንድ ጀመረ። እንዲህም አላቸው፣ ደገኛ የመላእክት አለቃ ሚካኤል ለሁሉም መላእክት አለቃቸው ነው፣ ስሙም ይቅርባይ ይባላል። ሁለተኛውም የመላእክት አለቃ ገብርኤል የስሙ ትርጓሜ አገልጋይም ጌታም የሆነ የዓለም ሁሉም መቤት የሆነች አምላክን የወለደች ቅድስት ድንግል ማርያምን ያበስራት ነው። የእኔም ስም ሩፋኤል ነው። ይህም ደስ የሚያሰኝ ቸር፣ መሀሪ፣ ቅን፣ የዋህ ማለት ነው። እኔም ኃጢአተኞችን በእግዚአብሔር ዘንድ አልከሳቸውም፣ ከኃጢአታቸው በንስሐ እስኪመለሱ ስለ ቅንነቴ በእነርሱ ላይ እታገሳለሁ እንጂ። በ23ቱ የመላእክት ነገድ ሰራዊት ላይ እግዚአብሔር የሾመኝ እኔ ሩፋኤል ነኝ። እግዚአብሔር አብን ይቅር ባይ ልጁን አጽናኝና አዳኝ የሆነ መንፈስ ቅዱስን እናመሰግነው ዘንድ
በደብረ ጽዮን በሚደረገው የሺህ ዓመት ተድላ ደስታ የክብር ባለቤት ጌታችን ኢየሱስ ክርስቶስ የክብር ጽዋን በሚሰጣቸው ጊዜ ለቅዱሳኖቹ በጎ ነገርን እንድሰጣቸው እግዚአብሔር ያዘዘኝ ሩፋኤል እኔ ነኝ። ደግሞም በዚች ቀን ከዕፀ ሕይወት አጽቀው ስጄ ለተመረጡ ክርስቲያኖች በእጄ እንድሰጣቸው እግዚአብሔር ያዘዘኝ ሩፋኤል እኔ ነኝ። የሰማያት መዛግብትም ከእጄ በታች ተጠብቀው የሚኖሩ እኔ ሩፋኤል ነኝ። እኔም እግዚአብሔር እንዳዘዘኝ ከፍታቸዋለሁ፣ ዘጋቸዋለሁም። በምድር ሰው ለባልንጀራው ስለ ስሜ በጎ ነገር ቢያደርግ እኔ በመከራው በችግሩ እረዳዋለሁ። ወይም የሹመቴን ነገር የሚጽፍ ወይም ከቅዱሳን ጋር ስሜን የሚያስብ ወይም በስሜ ለቁርባን የሚሆነውን የሚሰጥ ወይም በበዓሌ ቀን ምጽዋትን የሚሰጥ ይኸውም እግዚአብሔር በሊቃነ መላእክት ክብር የሾመኝና ያከበረኝ ጳጉሜን 3 ቀን ነው። ወደ ኢየሩሳሌም ሰማያዊት እስከማስገባው በብርሃን ሰረገላ እኔ እሸከመዋለሁ። በምድር ላይ ከቶ እንደርሱ ያለ የማይገኝ መዓዛው እጅግ ጣፋጭ በሆነ ሽቱ ነፍሶቻቸው እርሱን በማሽተት ደስ እንዲላቸው አድርጋለሁ። ሐዋርያት ሆይ በእግዚአብሔር ፊት እስከምትቆሙ እጠብቃችሁ ዘንድ ከእኔ እርዳታን ሹ። የዚህ የመላእክት አለቃ የከበረ መልአክ ሩፋኤል ታምራቶቹ ብዙ ናቸው። ስለ እኛ ይማልድ ዘንድ የበዓሉን መታሰቢያ ልናደርግ ይገባናል። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ መልአክ አማላጅነት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን ለእግዚአብሔር ልጅ ምሳሌ የሆነ የመልከ ጼዴቅ መታሰቢያው ነው። መልከ ጼዴቅም 15 ዓመት በሆነው ጊዜ ከአዳም ስጋ ጋር እንዲልከውና በምድር መካከል እንዲያኖረው እግዚአብሔር ኖኅን አዘዘው። እርሷም ቀራንዮ ናት። የዓለም መድኃኒት ክርስቶስም መጥቶ በዚያ እንደሚሰዋ አዳምንም ከልጆቹ ሁሉ ጋር እንደሚያድነው አመለከተው። ከዚህም በኋላ በአባቱ በኖኅ ትእዛዝ ሴም መልከ ጼዴቅን በስውር ወሰደው። የእግዚአብሔር መልአክ እየመራቸው ሂደው ወደ ቀራንዮ ተራራም አደረሳቸው። መልከ ጼዴቅም ክህነትን ተሾመ። 12 ድንጊያዎችንም ወስዶ መሰዊያ ሰራ። ከሰማይ የወረደለትንም ህብስትና ወይን መሰዊያ በሰራቸው ድንጊያዎች ላይ መስዋዕትን አሳረገ። ምግብ መላእክት ያመጡለታል፣ ልብሱም ዳባ ነው። በአባታችን አዳም ስጋ ዘንድ ሲያገለግል ኖረ። አብርሃምም ከጦርነት ነገስታትን ድል አድርጎ በተመለሰ ጊዜ ህብስትንና ወይንን አቀረበለት። አብርሃምም ከገንዘቡ ሁሉ ከ10 1 ሰጠው። እርሱ ካህንም ንጉስም ሆኖ ተሾሟልና ለእግዚአብሔር ምስጋና ይሁን፣ እኛንም በአማላጅነቱ ይማረን ለዘላለሙ አሜን። አርኬ ሰላም ለመልከ ጼዴቅ አምሳሉ ወሱታፉ ለዘመጻ ቃል በደመና ድንግል አጽፉ ጠቢባን ግብሮ በከመጽሐፉ ለስጋ አቡነ አዳም ሀበተሃን ጸምራፉ ዝንቱ ካህን ይነብር ለዝሉፉ። በዚችም ቀን ሰንዱን ከሚባል አገር ቅዱስ ሰራጵዮን አረፈ። ይህም ቅዱስ ከታናሽነቱ ጀምሮ የቤተ ክርስቲያን መጽሐፍትን ትርጓሚያቸውንም ተማረ። የዚህንም ዓለም ገንዘብ ሁሉ ትቶ ወደ አረሚ አገር ሄደ። ራሱንም በ20 ብር ሸጦ ማገልገል ጀመረ። የሽያጩንም ዋጋ ጠበቀው። እንጀራ ሳይበላ ውሃ ሳይጠጣ ከስህተታቸው ይመልሳቸው ዘንድ ሁልጊዜ ወደ እግዚአብሔር ይጸልይ ነበር። ከዚህም በኋላ የክብር ባለቤት በሆነ በክርስቶስ አሳመናቸው። ሕግንና ስርዓትንም ሁሉ አስተማራቸው። ከዚህም በኋላ ስለ እርሳቸው ራሱን ባሪያ አድርጎ እንደሸጠ እንጂ እርሱ ባሪያ እንዳልሆነ ነገራቸው። ሽያጩንም ለድሆች እንዲሰጡት ሰጣቸው። ከዚህም በኋላ መንካያውያን ወደሚባሉ ሕዝቦች ሂዶ ለእነርሱም ራሱን ሸጠ። የክብር ባለቤት ወደ ሆነ ክርስቶስ እምነት እስከመለሳቸው ድረስ ተገዛላቸው። ከዚህም በኋላ ደግሞ ወደ ሮሚ ሀገር ሂዶ በሰላም እስካረፈ ድረስ በጾምና በጸሎት እየተጋደለ ኖረ። ለእግዚአብሔር ምስጋና ይሁን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። አርኬ ሰላም እብል ለሰራጵዮን ክቡር ዘሴጠ ርእሶ በእስራ ዲናር እንዘ ይሁብ ሴጦ ለመፍቀደ ሁሉ ግዩር ሶባ አረፈ እማለመ ህማም ወጻር እምነ ስጋሁ ንጹህ ተከስተ ምስጢር። በዚችም ቀን የኢትዮጵያ ንጉስ መልካም ስም አጠራር ያለው ዘራ ያዕቆብ አረፈ። እርሱም በመንግስቱ ግዛቶች አገሮች ሁሉ ያማሩ ስርዓቶችን የሰራ ሃይማኖትንም ያቀና ነው። እግዚአብሔርንም አገልግሎ ደስ አሰኝቶ በሰላም አረፈ። በረከቱ ከኛ ጋር ትኖር ለዘላለሙ አሜን። ዛ አቅረብኩ ማህሌታ ዘኪሪ አላፈ ምለት ተጸመድኩ ዘለት ኩፈ እምላቡ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማያት ወጻድቃን ደናግል አዲው መነኮሳት ሄራን ባርኩ ባርኩ ጓይዛ ንዑስ ህፃን ለዘ ጻፉ በክርታስ ወለዛ ጻፉ ዘደርስ ለዛ አንበቦ ለተርጎ በልሳን ሀዲስ ወለዘ ሰማ ቃሉ በዝነ መንፈስ በጸሎተ ማርያም አራቂ ተኩሉም ባስውር የማረን ኢየሱስ ክርስቶስ አሜን። የቅዱሳን አባቶቻችን የቅዱሳት አንስት እናቶቻችን ረድኤት በረከታቸው ይደርብን። ሰላም ያዋለን አምላካችን ሰላም ያሳድረን ሰላም ያሳድረን ሰላም ያውለን። የሊቀ መላእክት የፈታሄ ማኅፀነ ሰፋድል የቅዱስ ሩፋኤል ረድኤት በረከቱን ያሳድርብን። ሰላም በቸርነቱ ጠብቆ ለመንግስቱ እንዲያበቃን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሆን። የዕለት እንጀራችንን ስጠን ዛሬ፣
በደላችንንም ይቅር በለን እኛም የበደሉልን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ፣ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስስርልን ዘንድ ለዘላለሙ አሚን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሚን።